ጥሩ ሐሳብ ነው። እሺ በሄድ ደስ ይለኛል። ሁለቱም በመሐላቸው ማንንም ሳይገባባቸው አብረው ውለው ማደር ይችላሉ። አብደሻል እንዴ ዲሜት? በጣም እያናደዱኝ እኮ ነው። ደህና መሻችሁ። የዘሪት ካሜሮን ኬክ ይዘን መተናል። ኬኩን እኛ ነን ያዘጋጀነው። ይሄ ምንድነው? ጓደኞቿ እሷ ሳታውቅ ነው ያዘጋጁላት፣ እንዲቆረስ ይፈልጋሉ። እሺ ካልክ ሁለቱንም ኬኮች ይዘን እንወጣለን። ጥሩ። ሻማ ምናምን ላስቲክ ውስጥ አለ። ቻው ቻው። እኔ ልጨምር ነው። ትፈልጋለህ? የኔ ሙሉ ነው። ቆያ እንዴ ኩዚ አይኑን ጨፍኗል። በፍጹም አልጨፈንኩም። ጨፍናል እንዴ? ጨፍኖ ነበር አላያችሁት? ምንድን ነው የምታወራው? ያማሃል? እውነት ጨፍነ ነበር? ለምንድን ነው ስሜት የምታቋርጠው? ምን ለማድረግ አስበህ ነበር? አይንሽ ውስጥ ገባ እንዴ? በጣም ጅል ነሽ። ሲያስጠላ። ቆይ እስኪ ልይልሽ። ኬምሬ ቆይ ልይልሽ። ቆይ ልይልሽ። እኔ ልቀቀኝ ወደዛ። ኬምሬ ቆይ አትሂጂ። የኛ ተራ እኮ ገና ነው። በቃኛ ልጨውትም። ኦፍ ኬምሬ ሳሚ ባከተው መምጣቱ እኮ ጥሩ ነው። ለምን ሳያሳውቀን ይመጣል? ስልክ የተባለ ቴክኖሎጂ እኮ አለ። የገዛ ቤቱ የመጣ መደወል ምን ያስፈልጋል? ወይ ጉድ! ቤቱን ጥሎ ከወጣ በኋላ ቢያንስ ሲመጣ መደወል የለበትም? ሳሚ ባክ ዝም በል። ስትጮህ ትቀሰቅሰዋለህ። በሆነ ነገር እንደተጨነቀ ያስታውቃል። ምንም አትናገረው ባክ። ትንሽ እንኳን አያፍርም? ትንሽ እንኳን የሰርግ መጥሪያውን ራሱ እንደማምጣት በሰው እየላከ ጭራሽ እዚህ ከመምጣቱ በፊት መደወል ያቅተዋል እንዴ? ሰርጉን የሚያዘጋጀው ድርጅት ነው የላከልን። ስለ እሱ አታውሪ። ስለ ድርጅቱ ማውራት አታስጀምሪኝ። ለእኛ ክብር የለውም። አሁንም የደረሰበትን ማመን ከብሎታል። እባክህ አትጩ ሳሚ፣ ዝም በል። እዚህ በመምጣቱ ራሱ ማፈር አለበት። ስነ ስርዓት እኮ ያስፈልጋል አይደለም እንዴ? ደህና መሽ አባዬ። እዚህ ምን ታረጋለህ ሳሚ? ባለፈው ስላደረከው ነገር ራሱ ይቅርታ አልጠየቅም እና አሁን የባሰ ልታናደን ትመጣለህ? ወንድምህን ለማሳበር ነው የመጣኸው? ሁሉንም ነገር ባሰኘ መንገድ ነው የምታረገው። ይቅርታ ከመጠየቅ ይልቅ ያለ የሌለ ነገር ትጎነጉናል። ለምንድን ነው ይቅርታ የምጠይቀው? እድል ስለሰጠሁት? አዲስ መንገዶች ስለሰጠሁት? ያንተ እድል ተሰብስቦ ገደል ይግባ። ህገ ወጡን ስራችሁን ነው ህጋዊ ያደረግኩላችሁ። እንዲህ መስራት አትችሉም ነበር፣ ስለዚህ ወደ ጨዋታው አስገባችሁ። እሱ ጥፋት ነው ያደረግከው? ለእኛ ጥቅም ነው እንዴ? ረሳኸው እንዴ? ለራስ ጥቅም ብለህ ነው እንጂ ያረግከው። አሁንም ቢሆን ወንድምህን መጠቀም ትፈልጋለህ? እሺ እሺ፣ አልክድም። በንዴት እሱ ስራውን ይሰራል፣ እኔ ደግሞ የሚገባኝን ጥቅም አገኛለሁ። ከዚህ የተለየ ነገር የለም፣ አለቀ። ግን እኔ ባልናገር ኖሮ ይህን ነገር መስራት አይችልም ነበር። ትክክል። ጉኒ ባይኖር ኖሮ ይህንን ስራ መስራት አትችልም ነበር። ዝም በይ እባክሽ፣ ዝም በይ። በማይገባሽ ወሬ ውስጥ ጥልቅ ብለሽ አትግቢ። ምንድን ነው የምትፈልገው? ምን ፈልግ? ስለ ከሃዲነት እንኳን ደስ አለ በርታ ቀጥልበት እንድል ነው እንዴ የምትፈልገው? እኔ እናንተን አልካድኩም። እናንተ ናችሁ ምርቴን የኮረጃችሁት። እኔ ግን ያንንም ማድረጋችሁ እስካሁን ድረስ እየረዳኋችሁ ነው ያለሁት። አንተ ልጅ ወሬ አታውራ። ከአንተ ምንም አይነት እርዳታ አንፈልግም። ለአንተ ትርፍ ከሌለው የቆሰለ ጣት ላይ እንኳን ሽንትን አትሸናም። አንተማ እነዛን ሀብታም ጋባዦችን አምነህ ነው እንዲህ ተኮፍሰ በሙሉ በቃ ይበቃል። ምን አይነት ሁኔታ ውስጥ እንዳለው እንኳን አታውቅም። ምንም አታውቅም። ዝም ብለህ ነው የምታወራው። ምን አይነት ትግል ማለት እንዳለው እንኳን ሳታውቅ ዝም ብለህ ታወራለህ። ሁልጊዜ ራስን ችግር በማሰብ ትጠምዳል። እንዴት ነህ ብለህ እንኳን አልጠየቀኝም እስካሁን። ጉኒ፣ ወዴት ልትሄድ ነው? የኔ ልጅ ማ ልሂድበት? ተይኝ ልጄ፣ እባክህ አትሂድ። ራትህን ብላ።
ጉን የምትወደው ምግብ ሰርቼላለሁ። እባክህ እባክህ በጣም እየገፋኝ ነው ልጄ እባክህ። አትጨነቂ፣ ሌላ ጊዜ ደውዬ እመጣለሁ። ጉን ምን አይኖችሽ በማታ ይበለጣ ይተልቃሉ። ይበለጣ ቆንጆ ተሆኛለሽ። አንተ ደግሞ ስትጠጣ ይበለጣ ወራኛ ትሆናለህ። ቆንጆ የምሆነው አንተ ስትጠጣ ብቻ ነው አይደል? እንዴ የሚሰማኝ ባንተ ምክንያት ነው። ስትናደጂ ደግሞ ይበለጣ ጣፋጭ ትሆኛለሽ። ይሄን ከዚህ በፊት ነግሬሽ አውቃለሁ። እኔን የምትንከባከበኝ ሲመሽል ብቻ ነው። የመተኛ ሰዓት ሲደርስ ፍቅር ፍቅር ትጫወታለህ። ንገረኝ እንጂ እንደዛ ነው አይደል? ከዛው ጭ ግን ገገማ ነህ። አረፊ ፍቅረኛሽን ገገማ አትበይ። አሊ ታውቃለህ በጣም ያስከፋኝ ነው። ደሞ ብዙ ማውራት ጀመርሽ። ስለ ፍቅር ማውራት አቆም ያለው ካሁን በኋላ ሁሌ ማብረህኝ ነህ። ይቅርታ መልእክት የላክሽ ነበር? አይ ምንም ሳትበይ እየጠጣሽ ነው። ያሰክርሻል። ምን ሆነሃል? ልደቴ እኮ ነው። ኮምፓሱ ሁሌ ወደ ኩዚ ነው የሚጠቁመው፣ ማለት ወደ ሰሜን። አንዲት ልጅ አቅጣጫዋን ስታጣ፣ ብርሃን ማየትም ሆነ ድምጽ መስማት ሳትችል ስትቀር፣ ብቸኝነቷን ብቻ ሲሆን የምታውቀው፣ ኮከቦቹ እንኳን እርዳታቸውን ሲነፍጓት ኮምፓሱ ሁሌም ወደ ኩዚ ይጠቁማታል። ዛሬ ስሜታዊ ሆኛለሁ፣ ይቅርታ። አትሁኚ፣ አያምርብሽ አይደል? እንደውም ይህ ሁሉ ሰው በአካባቢ እያለ ስለ ብቸኝነት ማውራት ትክክል አይደለም። ይሄ ቅብጠት ነው አይደል? እንደዛ ነው የምታስበው አይደል ኩዚ? እንዲያውም ዛሬ የፈለግኩትን የማድረግ መብት አለኝ። ልደቴ ነው። አሁን ሁሉም ሰው ፈታ እያለ ነው። ና እንጨፍር። ጉኒ ደህና ነህ? መልካም ልደት። ልደቴን አስታወስከው? በጣም ይገርማል። እውነቱን ለመናገር ረስቼው ነበር። እናቴ ጋር ሄጄ ነበር፣ እሷ ነች የነገረች። ብትረሳውም ብዙ የሚገርም ነገር አይደለም። ማን ናቸው እነዚህ ሁሉ ሰዎች? አላውቃቸው።
بدرجس يعني تروتش هولونا. أبدشل؟ لا من عند زينت نجار على ركش. لده تنسى تكبركو بزوسوسي نور بتأم دسيلات. بنجار أتشلي. تريه درسونيا. إنكون دسيلة. ليلى نجار تسبي أو بالك ليش بلقنا نوبيا سبينو. أو قالو أنت باتراني ميوان وزرزروست نبركو. ممتعت باتفلقي الرداشة دي بميقا باممتعت فلق الله دستان دست بلوني ملكت الله أنا هلوم نقر سلامنا؟ آه هلوم سلامنا يبراك كتال كالي مجرشة منونة هلوم نقر تستقاك الوال يعني ألا أسفلقي قد يد الله سلام براك تككلني وساعتنا اهم من ساعتك لاله زرزروني ميل ارجل لها له ايش تشوا امسكنا له يمي بلانا غير كمس اندن قد عزي غاراتكو بالمتا ترون نبر باني مكنيات كا قواد دنيو تشغار ياسا لفشا دلم كيكي جيمتانا كوزي كوزينا انتمنا ما بيت باكو بوتوني هزو اوه كيفونيو كيفش بطام يا عمران تاكلش تكلكلنياو ساعات لا درسنال لمن اتاچو تا تيدو اي بنيت شالان انچ لنيام چمر تزنانيلن باشا ماون فبي اتبيا كيمشا زاريت بلا ايه فوتو زارك انا هيدلم كيمري منو شبين دانانش منو شبين
ደና ነኝ ማ ምንም አልሆንኩ ደና ነኝ እንዴ ደና ነኝ ታያለሽ እማ ተረጋጊ ማን ነው እንዲያደረገሽ አሁንም ፈርሃት ነው እማ ደና ነኝ አልኩሽ በቃ ተረጋጊ እንዴ ተረጋጋለሁ እንደሷት በይኝ እማ ወይ ዘረጉልታን እባክሽ ተረጋጊ ትክክል ነሽ እንዴት ልረጋጋ እማ እባክሽ ተረጋጊ በቃ ደና ነሽ እስኪ ልይሽ ደና ነሽ ደና ነኝ ደና ነኝ ደና አይደለሽም እሺ ሆስፒታል ነኝ ተነሽ ሆስፒታል መሄድ አልፈልግም ደና ነኝ ቦርሳሽ ነይ ጂኒ ድንይድ ተነሽ ነይ እማ ምንም አልሆንኩም እኮ ተረጋጊ እባክሽ በቃ ተረጋጊ እባክሽማ ኬምሬ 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 በጣም ደንግጬ ነበር አንድ ነገር ብትሆኚ ቢኖር ምንድን ነበር የማደርገው ተረጋጊ ግን ምንም አልተፈጠረም እኮ ፈጣሪ መስገን ዘይነብ እባክሽ አምጪላት በጣም ፈርቼ ነበር ይሄ ሰው ያንድ ሰው የጁን ሊሰጠው ይገባል ይሄ ሰይጣን ቁራጭ በተፈጠረው ነገር አዝናለሁ ላስተዋውቃችሁ እቺ ሚስቴ ናት ኤምራል ትባላለች ማለቴ የድሮ ሚስቴ ወይ ሰላም ሰላም እንዴት ነሽ ምን እንደተፈጠረ ንገርኝ እስኪ እማ በኋላ ይደርሳል እባክሽ የፖሊስ ቃለ መጠይቁ ራሱ በጣም ያስጠላል ያ ሰይጣን ቀንሽን አበላሸው አንድ ነገር ብትሆኝ ቢኖርስ ፈጣሪ ጠብቅሽ የኔ ልጅ ምንድን ነበር የሚውጠኝ እማ ደህና ነኝ እኮ እንደዚህ አትሆኝማ እኔ ደህና ነኝ በቃ ተረጋጊ ደህና መሻችሁ ደህና መሻ የቡራክ አታልካሊ ክፍል 302 ነው አይደል አቶ ቡራክ ከዚህ ሆቴል ወጥቷል ጌታዬ ወጣ ከአንድ ሰዓት በፊት ነው ወጣው እሺ አመሰግናለሁ እሺ ውሳኔሽ ለምን ቀየርሽ ለኔም ጥሩ ሰዎች አልነበሩ ለሁለታችንም መከፈል አለባቸው ቢያንስ መልስ ሊሰጡን ይገባል ለረዳህ የወሰንኩበት ምክንያት ደግሞ ሁለት ስለሆንን ከነሱ በተሻለ ሁኔታ እንጋፈጣቸዋለን ብዬ ነው ኩዚ በቃል በቃ ፈርሃት ከሚባለው ሰውዬ ጋር እኛ መፋለም አለብን ሁሉ ጊዜ እንደፈራነን የሆነ መፍትሄ ፈልግለት እንጂ ልጄ ማለት ህይወቴ ናት እሺ ይሄ ጭቃ መጣ ምንድን ያልከው ጭቃ ነው ያልኩት ልድገምልህ ያበዛዋል መሰለ አረፉ እንጂ ምን እየሆናችሁ ነው ሰማኛለህ ከዚህ በኋላ ልጄ አካባቢ እንዳይደርስ አድርግ አዎ ልትከሰይ ፈልገህ ካልሆነ ለምን መጣ ምንም የማውቀው ነገር የለም ለምንድን ነው መከስ ፈራቴ ራስ ችግር ነው ባክ ወደዛ አንተ ራስህን መጨረስ ያለብህ ይገባል ግን በዚህ ከቀጠለና ሰውየው በህይወታችን ውስጥ ካስገባው ጣትን ዞር አርግልኝ ካልፈለከው ቆርጥልሃለሁ ኩዚ ባክቶ ኩዚ አንቺ ነህ ለሰውየው በስራችን እንዲገባ አልፈቅድለትም ዝም በል ኩዚ ረፍ እንጂ ምንድን ነው ኬምሬ ነው ደስ የስራን ታገኛለህ ሰማኛለህ አሊ በቃ አለቀኩ ኬምሬና እናቷን አሁን ወደ ቤት አርሳቸው እሺ አንዴ ቆይ ኮዚ ይኸውልህ ልጄ ኬምሬ ምንም ስላልሆነች በጣም እድለኞች ነን አዎ በጣም እድለኞች ነን ግን ይሄ ነገር የገዛ ልጄ ላይ ሊፈጠር ይችል ነበር ተረጋግቼ ነው የምነግረህ አንተ ራስህ የምታውቀው ነው ብዙ ችግሮች እየተከተሉ ያሉ ሰው ነህ ኩዚ እባክህ ልጄን በጭራሽ ማጣት አልፈልግም ዘይነብ ጥላን እንድትሄድ አልፈልግም ምንም አይነት ጉዳት እንዲደርስባትም አልፈልግም እባክህ ከልጄ ራቅ ተረጋግቼ ነው የምጠይቀህ የምትለው ይገባኛል ትክክል ነጋሽ ሁሴን አልጠቅማትም አትጨነቅ
ጉዳት አይደርስባትም ቃል ገባላለሁ ደና አደረሩ ኩሲ ኬምሬ ኩሲ ጠብቀኛ እንደ ኬምሬ ነ ኬምሬ ነ መኪና ውስጥ ግቢ ነ በቃ አብሬሽ ነኝ እኔ ውድ ምንም መፍራት የለብሽም ይሄንን ነገር አብረን እንወጣዋለን እመኚኝ እሺ ባኑ የኔ ውድ እንኳን ደህና መጣሽ ባውቅ ደስ ይለኝ ነበር ሁሉንም ነገር አውቀ አይደል አዎ የኔ ውድ ነይ ንግባ ባኑ ተመለሳለች አሁን ለምን እንደዚህ እንደሚፈሩን በደንብ ማውቀ ስላለው ቬነስ ትልቁ ፍራቻቸው ከሰርጉ በፊት የሰው አፍ ውስጥ በቅሌት እንዳይገቡ ነው ይመስለኛል ከሱ የሚተልቁ ጉዳይ አለ ግን ቀስ ብዬ ማውቀ አይቀርም ሰላም ሰላም ዘይነብ ዛሬ ስራ የለሽም እንዴ? እረፍት ወሰድኩ። እናቴ ልትሄድ ነው መሸኘት አለብኝ። አረ መልካም መንገድ በይልኝ። እሺ። ሰላም ጋሼ ሳሚ። ሰላም። እና የመሰነባበቻ ጊዜያችሁ ደረሰ? አዎ መሆኑ ነው። ግን ከአባትሽ ጋር ታርቀሻል አይደል? ያው እንግዲህ አባ እንዳለኝ ከሆነ ኩዚ በአካባቢያችን እስከ ለድረስ እንታረቃለን። አሁን ኩዜት ነው ያለው? እኔ እንጃ ማውራት አልቻልንም በተለያዩ ከተሞች እየዞረ የሥራውን አዋጭነት እያጠና ነው ለኔም እየደወለ አይደለም ስልኩ ደግሞ ሁሌም እንደጠፋ ነው እንዳልኩሽ ጥምዙ ለመሸጥ እየተሯሯጠ ነው ሥራ በስቶበት መሆን አለበት ስልክም አይደውለው ስለዚህ ልትረጂ ሞክሪ ምንም የሚያስጨንቅ ነገር የለም የሆነ ነገር ላሳይሽ ቆይ ዋው በጣም ያምራል ለዲሜት ነው ዛሬ ማታ እንድታገባኝ ጠይቃታለሁ በጣም ደስ ይላል እንኳን ደስ አለ አመሰግናለሁ ለኩዚ ነግረዋል እንዴ ያውቃል ነግሬዋለሁ እንዴ እንደነ ትልቅ ቀን ላይ ብቻን ካደረገ ስለኛ ምንም ግድ አይሰጠው ማለት ነው እንደውም ተቃራኒው ነው ዘይነብ በአካባቢያችን የሌለው ስለሚያስብልን ነው እንደሱ ብሏል ማለት አይጠበቅበትም ኩዚን ታውቂዋለሽ አሁንም ታወራላችሁ አይደል እውነቱን ነገረኝ እኔ አልደውልለትም ስለናንተ ሊጠይቀኝ አንድ ሁለት ይደውሉልኝ ነበር አንተን ስለኔ ከመጠይቅህ ለምን ራሴ ጋር አይደውልም 15 ቀን እኮ ነው አውቃለሁ አውቃለሁ ግን ነገሮችን ማስተካከል አለበት እናትሽ እየጠራችሽ ነው መሰለኝ በጣም ይቅርታ ደንበኞቼን ጥዬ መውጣት ስለማልችል ነው ቻሉልሽ ነው የመጣሁት አረ እየሄድሽ ነው እንዴ አዎ ካልሽ እሺ ግን እኮ ትንሽ ጊዜ ነው ቆየሽው ለ15 ቀን ነበር የመጣሁት ከበቂ በላይ ነው ቢሆንም በደንብ መገናኘት አልቻልንም
አዎ ድጋሚ ስመጣ በደንብ እንገናኛለን። እሺ። ኢስታንቡል ናፍቃይ ነበር። ይናፍቃል አይደል? ሁሌም ቢሆን ይሄንን ቦታ ጥሎ መሄድ ከባድ ነው። አቶ ሁሴንም በጣም ይከፋዋል። እንግዲህ ልጆችን አደራ ወይዘሮ ጉልተን። ሁሴንም ሌላኛው ልጄ ነው። ለምንድን ነው ለኔ አደራ የምትሰጪኝ? ወይ ጉድ! የራሴን ልጅ እንኳን መጠበቅ አልቻልኩም። ይመስገነው ላለፉት ቀናት ትንሽ ሰላም ሆኗል። አዎ ኩዚ እስከሌለ ድረስ ችግር አይፈጠርም። ዘይነብ ሁሌ እንደዚህ እንኳን እንድቀልድ አትፈቅድልኝም። በቃ እናቴ አናርፍድ። እሺ እንሂድ። ጣሊያን መተሽ ጠይቂኝ። እስኪ ሞክራለሁ። መልካም ጊዜ። መልካም መንገድ። ቻው ወይዘሮ ጉልተን። እንዴት ነህ አቶ ሁሴን? ሰላም ነው? ሰይፈ እንግዲህ እንሰነባበት። ባርከሽኝ። ተባረክ። አገኘው ሰይፈ። ይኸው። አመሰግናለሁ። ይህንን አድራሻ ማግኘት ከባድ ነበር። እነሱ ማሳመን ቀላል አልነበረም። ምን ያህል ትልቅ ነገር እንዳደረግክ ሌላ አስረዳ አልችልም። በየትኛው አድራሻ ነው ደብዳቤ የተቀበለው? የተወሰኑት አድራሻዎች እነሱ የላኩባቸው ናቸው፣ በሌሎቹ ደግሞ ተቀብለዋል። ገባኝ። አትርሳ፣ አንተ ችግር ውስጥ ከገባህ እኔም አይቀርልኝም። ምንም አትጨነቅ፣ እኔንም አንተንም ችግር ውስጥ ማስገባት አልፈልግም። ራስን ግን ጠብቅ። ራሴን ለመጠበቅ ነው ይህንን የማረገው። ምንም መጨነቅ አያስፈልግም። ሰውየውን ማንም ሰው ሊያገኘው አይችልም፣ እና ደግሞ ለፖሊስ ፈልጉት ብሎ መናገር አይቻልም። እሱም በደንብ ታውቃለህ። አሁን ፖሊስ እንዲፈልገው ከፈለግን አንድ ነገሩን ብቻ ነው ማግኘት የሚጠበቅብን፣ ሌላ ምንም አያስፈልግም። እሺ ካልክ። አመሰግናለሁ። ሁሉም አድራሻዎች እሱ ወረቀት ላይ ተጽፈዋል። እውነት ይሁን አይሁን አላውቅም። ብዙ አትመነው። አታስብ፣ እያንዳንዱ ነገር አየዋለሁ። ችግር የለውም። ይኸውም አቤት። አመሰግናለሁ። አመሰግናለሁ ሰይፈ፣ ያደረክልኝ መቼም አርሰው። ምንም አይደል፣ ብቻ ችግር ውስጥ እንድትገባ አልፈልግም። አደራ። አትጨነቅ፣ ራስህን ጠብቅ። አንተም እንደዛው። ቻው። ቻው። ሰላሙን። ካትማኑ ግሉ ድርጅት ውስጥ ብንቆይ ምኞቴ ነው። ለምን? ይሄ ቦታ የበለጠ ሰላም ይሰጠኛል። ወደ ድርጅቱ መመለስ አልፈልግም። ግን መስሪያ ቤት ዛሬ ማንም ሊያስከፋሽ የሚችል ሰው የለም። ወይዘሪት ባኑ ዛሬ ትመለሳለች አይደል? አዎ፣ ዛሬ መመለሱ አይቀርም። ባንቺና በባሪስ ማል ችግር አለ? አይ፣ ከአቶ ባሪስ ጋር ለምን ችግር ይኖረኛል? አላውቅም። ስብሰባችን ላይ ትመጪ ነበር፣
አሁን አሁን ግን መምጣት አቆመሻል። ስራ በስቶብኝ። ይሁን። ሰርጉ እየተቃረበ ስለሆነ ዝግጅቱ ሳያጨናንቃቸው አልቀረም። አዎ። ብዙ ጊዜ የለም። የበፊቱ ነገር እየተደገመ ነው። ትልቅ ስህተት ነው። ህይወቴን በሙሉ ይህንን ነገር ተቋቁሜ መኖር አልችልም። በፍጹም አልችልም። አይኖችሽ ከማልቀስ ብዛት ተጨፈነዋል። ይበቃሻል። ባኑ ልጅ ነበርሽ። ሁለታችሁም ልጆች ነበራችሁ እና አላወቅሽም ነበር። ምንም አልኖርሽም። የምልሽን ስሚኝ። በአባትሽም አትናደጅ። እሱም ተሸውዶ ይሆናል። ቡራክ ልጁ እንደሆነ አያውቅም ነበር። ሴትዮዋ ረጅም ዓመት አልነገረችውም ነበር። በሴትዮዋ ልትናደጅ ትችይ ይሆናል፣ ግን አሁን ሞታለች። ሁሉ ነገር አልቋል። እዚህ ታሪክ ውስጥ ሊያናድድሽ የሚገባ ማንም ሰው የለም። ቡራክ አሁንም አለ። እኔ ለማግኘት ነው ተመልሶ የመጣው። አይን ላይን ተያይተናል። እሱ እውነቱን አያውቅም። አዎ፣ እሱም ያንቺን ያህል ተጎጂ ነው። እባክሽ ከዚህ በኋላ ይህንን ማሰብ አቁሚ። ለሰርጉ ብዙ ጊዜ አልቀረም። እሱ ላይ አተኩሪ። የቀረው ለእኔ ተይው። እዚያ ትቆይ። ወደ አንድ ቦታ ሄደ ተደብቀ ቁም። እሺ። መቼ እንደምንመለስ ታውቃለህ? ደበረሽ እንዴ? አይ፣ እዚህ ለሳምንታት መቆየት ይችላለሁ። እንደዛ ከሆነ ተዝናኝ። ምን ተፈጠረ? እራትሽን ብይ። ብስክ ምንድን ነው? አሁንም ፊትህን ጥልሃዋል። ሙሉ ቀን እንድታወራ ለማድረግ እየሞከርኩ ነበር። እና ምን ላውራ? እሺ በቃ አታውራ። እራት እንብላ ስትለኝ ታውቃለህ፣ ምናልባት ለየት ያለ ምሽት ይሆናል ብዬ ገምቼ ነበር። እና ማን እናወራለን ብዬ አስቤ ነበር። እውነቱን ለመናገር ላዋራሽ ፈልጋለሁ። አረ እኔም የምናገርህ ነገሮች አሉኝ። እሺ ጀምሪያ። በእንደዚህ ሁኔታ መቀጠል አንችልም። ምን አይነት ነገር ነው? ምን ሆነ? መኪናው ችግር አለበት። ይቅርታ፣ እንዲ አስተካክለዋለሁ። እሺ እሺ።
ديميت مفجا كفي تشال لك بينيسكي انا تدلي بسني مفتم يبال نغير يلم بدن بفلغيو اندال ارغطانيا ني ني الناس اللي نوراسن كل ميون نغير يفطرال ويكو زي دولال ويكي يفندال عليام دمو قحاشا متايا وسط سو يغنيال ارا ديميت بدن بفلغيو ما هي دانجلمكو علي يلم مالكو يهونك اغنالا مندنو يمانو مندنو هي من البات سورستوت يونال مندنو ديمت تاغبينيالش يني كونجو مالشيلينيا افكر شالو من يايه نو منم چگر يلم مالكوش يهونه نغير يا ناددت مسلاله ودون برش تملش ايه بقى قال باكاتشو هالفلك